መስራች እንግዲህ ሐሳቡ የመጣው በህወት አጋጣሚ ነው ራሴ ብቻዬን ልጆችን እናሳድግ ነበር ለ12 አመት ባለቤቴ 12 አመት እስር ቤት የቆየበት ሁኔታ ስለነበረ መበለት አይደለሁም ባለ በህይወት አለ ግን ደግሞ ብቻዬን ልጆችን ማሳደግበት ሁኔታ ተፈጠረ ስለዚህ እናት ብቻዋን ልጆቿን ስታሳድግ የሚገጥማት ችግር ሁሉ እኔም ጋር ደርሷል እና አስቸጋሪነቱን በእኔ በራሴ ህይወት አይቻለሁ ልጆቼ አባታቸው ሲታሰር ህፃናት ነበሩ ስለዚህ ልጆችም ያላባት ሲያድጉ አይቻለሁ 12 አመት ህይወታቸው ውስጥ አልነበረ እንዳባት ልጆቹ ጋር ልጫወት አልቻለም ሊያስጠናቸው አልቻለም አባት እንግዲህ ምንድነው ሞዴል የሚሆን አባት ቤት ውስጥ አልነበረም አልተገኘም ስለዚህ እድገታቸው ላይ የራሱን ተጽዕኖ ሲያሳድር አይቻለሁ እና ያ እንደናት ለኔ ከባድ ነበር እና እሱ ሁኔታ ያለ እንግዲህ እናቴን ለማየት ወደ ኢትዮጵያ መጣሁ ከአሜሪካ ከተሰደድኩበት ሀገር ማለት ነው አዲስ አበባ ነው የመጣሁት አዲስ አበባ ስመጣ ያው ልጆች ጎዳና ላይ ነበሩ ችግረኛው ልጆች እናቶች ልጆቻቸውን አቅፈው ሲለምኑ አየሁ ያ እንግዲህ ከራሴ ህይወት ጋር ተገናኝቶ አንድ ነገር ፈጠረ እና ወዲያውኑ አልወሰንኩም ግን ያን በልቤ ቋጥሬ ነው የሄድኩት አንድ ነገር ባረግ በሚል ሄድኩ ግን እግዚአብሔር ራሴን ህይወት ምክንያት አድርጎ አሜሪካን ሄጄ ለረሳው አልቻልኩም እንደገና ተመልሼ መጣሁ ፍቃድ እንዳገኝ የሚያስፈልገውን ነገር ሁሉ ጀመርኩ ፍቃዱን አወጣሁ 2013 ወላጅ የሌላቸው ህፃናትና መበለቶችን ለመርዳት አላማ አድርጎ ላይፍ ሴንተር ተመሰረተ እና ምን ላለው ላይፍ ሴንተር ከራሴ አስቸጋሪ ህይወት የተወለደ ድርጅት ነው ላለው ስለዚህ የኔው ራሴ ህይወት ግልባጭ ነውና የህቶችን እና ወላጅ አልባ የሚያድጉ ህፃናትን ህይወት ችግር እንድረዳ የኔ ህይወት የልጆች ህይወት የቤተሰብ ህይወት ምክንያት ሆነ እግዚአብሔር ያን ተጠቅሞ ላይፍ ሴንተር እንዲወለድ አደረገ እንግዲህ ስጀምረው መጀመሪያ 3 ልጆች ነበር የጀመርኩት ፍቃዱንም ሳላወጣ ከራሴ ነው ዝም ብዬ 3 ልጆች መርዳት ጀመርኩ ከዛ ፍቃዱን አወጣው ፍቃዱን ካወጣው በኋላ ይሄኛውን ላይፍ ሴንተር ለመርዳት አሜሪካን ሀገር ተመሳሳይ በተመሳሳይ ስም ላይፍ ሴንተር ኢትዮጵያ ሜል ድርጅት አቋቋመ አሜሪካን ሀገር በዛ ድርጅት አማካኝነት እንግዲህ አሜሪካኖች ብዙዎቹ መልካም ሰዎች ናቸው ያግዛሉ የኔንም ታሪክ ስለሚያውቁ የባለቤቴንም ታሪክ ስለሚያውቁ ጓደኞቻችን ያግዙን ጀመር እና በዛ አማካኝነት ፓርትነሮች እያገኘን ስፖንሰር የሚያደርጉ ሰዎች እያገኘን ስራውን ጀመር ነው እና ቀስ በቀስ ቀጠለ የሴቶቹን ብዙም ሳይራራቅ ነው የጀመርነው በ30 ትስ አይለኝም ኤግዛክትሊ ግን በትንሽ ቁጥር ነው የጀመርነው አንድ ፓርትነር አገኘን ወዲያውኑ ጀመር እና ሲጀመር ትንሽ ይመስል ነበር ቢሮም አልነበረንም አንድ ጓደኛዬ ቢሮ ነበር የሆነ ዶክመንቶችን ማስቀምጠው ሲጀመር ማለት ነው ማቃቸው ሰዎች ወዳጆች ብዙ አግዘውኛል ብዙ ረድተውኛል እና ክፍለ ከተማ የነበሩ ሰዎች በወቅቱ አንዳንዶቹ ገንዘብ የላትም እኮ የትም አደርስም ይሉኝ ነበር አንዳንዶቹ ደግሞ ግድ የለም ድል ንስጣት ትሞክር ይሉኝ ነበር ምክንያቱም እውነታቸው ነው ገንዘብ እያልመጣሁም ማንም ፍቅሬን ልቤን እና እግዚአብሔር የሰጠኝን ራእይ ብቻ ነው እየመጣሁት ግን እግዚአብሔር ታማኝ ሆኖ 11 ዓመት ሙሉ አገለገል ነው 100% በሚባል ከውጭ ለመነን በምናመጣው እርዳታ ነው እና ቀላል አልነበረም ጉዞ ቀላል አይደለም ግን ደግሞ በእግዚአብሔር እርዳታ አልተቋረጠም ማድረግ የነበረውን ሁሉ ስናደርግ ቆይተናል ሲከብድም እየተጨነቅኩ አላገለገልኩም በእውነት እግዚአብሔርን ታምኜ ስለሆነ በጣም ደስ እያለኝ እየተመላለስኩ ነው ያገለገልኩት እና ጥሩ አገልግሎት ነው ብዬ አምናለሁ ይበት
ሰላሙን እባላለሁ በላይፍ ሴንተር ኢትዮጵያ ውስጥ እናቶችን በመናገለገለበት የሥራ ክፍል ውስጥ ሶሻል ወርከር ነኝ። እኛ መናገለገለው በአነስተኛ ንግድ ውስጥ የተሰማሩ እናቶችን መበለቶችን ነው። ምንድነው መናገለግላቸው ለሶስት ቀን የመሰረታዊ ንግድ ክህሎት ስልጠና እንሰጣቸዋለን። ከስልጠና በኋላ ወደ ብድር አገልግሎት ውስጥ እናስገባቸዋለን። በአንድ አመት ከስድስት ወር ውስጥ ከፍለው የሚጨርሱት ብድር አገልግሎት እንሰጣቸዋለን። ያንንም ሰራ የምንመርጠው የደሃዳ ዝቅተኛ ኑሮ ላይ ያሉ እናቶችን ነው። በሁለት መልኩ እንመርጣቸዋለን። አንደኛ ቀጥታ ከወረዳዎች ጋር ግንኙነት አለን። እነሱ ስራ አጥተው የተመዘገቡ እናቶች ዝርዝር ከነሱ እንወስድና ከዛ ውስጥ እንመርጣለን። ከዛ ደግሞ ንግድ ውስጥ ተሰማርተው ስኬታማ ከሆኑ መበለቶች ውስጥ ደግሞ እነሱ እርስ በርሳቸው እንደ መሪ ሆነው ይመለምሉና እንመዘግባለን ማለት ነው። ከመዘገብን በኋላ ወደ ስልጠና ሂደት ውስጥ እንገባለን። እኛ በምን እናምናለን? በስልጠና እናምናለን። በጣም አምናለሁ። በአእምሮ መለወጥ አምናለሁ። አእምሮ ካልተለወጠ ድህነትን መቅረፍ አይቻልም። እና ልጆቻችን ላይ በጣም የስልጠና ስራ እንሰራለን። መልካም ዜጋ እንዲሆኑ ነው የምንጥረው። ዝም ብለው በልተው ሸክም እንዲሆኑ ሳይሆን፣ አዎ የላቸውም፣ ግን ደግሞ ተለውጠው ነገ ትልቅ ሰው እንዲሆኑ ያን እንዲችሉ ያን ማሰብ እንዲችሉ ትልቅ እንዲያልሙ በጣም እንሰራለን። በጣም ነው የምንሰራው። በህይወታቸው ትሬኒንግ እያለን ይማራሉ። ስነ ስርዓት ያለው ልጅ ለማሳደግ የራስህን ልጅ በስነ ስርዓት ለማሳደግ እንደምትጥረው እኔም ደግሞ የሀገሬ ልጆች ስነ ስርዓት ያላቸው ዜጋዎች እንዲሆኑ እግዚአብሔር እጅ ያስገባቸውን ጥቂቶችን ቢሆኑ በጣም እንጥራለን። ከቴክኖሎጂ ወደኋላ እንዳይቀሩ ኮምፒውተር፣ እያንዳንዱ እዚህ ቤት የሚመጣ እና የሚደገፍ ልጅ ኮምፒውተር ትሬኒንግ ይወስዳል። ከትምህርት ቤት በኋላ ሲመለሱ የሚመጡት ወደዚሁ ነው። ቤት ሄደው ትምህርት የሚያስጠናቸው ስለሌለ ቤታቸው ነው። ይሄ መክሰስ ተዘጋጅቶ ይጠብቃቸዋል። አስተማሪዎች ቀጥረን እናስተምራቸዋል። የሚገርም ነገር በአመቱ መጨረሻ የሁሉንም የትምህርት ቤት ሰርቲፊኬት እንሰበስባል። ሰብስበን ደህና ውጤት ያመጡትን እንሸልማል። ደከም ያሉትን ደግሞ ሞር እናግዛቸዋል። ይሄ ብዙ ለውጥ አምጥቷል። ልጆቹ ብዙ ሰው መጥቶ ኦርፋን አይመስሉም ይሉናል። ማለት ወላጅ እንደ እንግዲህ ወላጅ የሌለው ልጅ ወላጅ ያላሳደገው ልጅ ስረ ስናት አይኖረውም ተብሎ ስለሚታሰብ እቤት ያለ አንድ ወላጅ የራሱ ድርሻ አለ። ለምሳሌ እናት ካለች የራሷን ድርሻ፣ ፍቅሯን፣ እንክብካቤዋን አትነፍገውም ለልጇ። እኛ ደግሞ ሚስ በተደረገው ወላጅ ፈንታ እንደግፋለን። እንወዳቸዋለን፣ ልጆቹን እናከብራቸዋለን። እና ብዙ ለውጥ አምጥቷል ልጆቹ ላይ። ሴቶቹ ላይ የምንሰራው ምንድን ነው? የብድር አገልግሎት ነው የምንሰጣቸው። የተወሰነ ገንዘብ እናበድራቸዋለን። ገንዘቡ ይመለሳል። ያ ገንዘብ ተመልሶ ለሌላ ሴቶች ብድር ላይ እንዲውል ነው የሚደረገው። ከብድሩ ጋር ተያይዞ ግን ንግዱን መስራት የሚያስችላቸውን ስልጠና እንሰጣቸዋለን። ያ ነው ትጥቁ። ስልጠናው ወሳኝ ነው። የማይቀር ወሳኝ ነገር። በሶስት ቀን ስልጠና ተስፋ ሰንቀው እንችላለን የሚል ወኔ ይዘው ነው እንዲወጡ የሚያደርጋቸው ስልጠና። ከዛ በኋላ እኛ ገንዘብ አንሰጥም። የሚሰጣቸው ብድር በገንዘብ አይሰጣቸውም። ለፕሮጀክታቸው ማስጀመሪያ የሚያስፈልጋቸውን ቁሳቁስ የእኛው ስታፎች በእኛው መኪና አብረናቸው ሂደን መርካቶ የሚሆን የት የሚሆን እቃው የሚገኝበት ጋር ገዝተን እናቀርባለን። ንግዳቸውን ይጀምራሉ። ሰራተኞቻችን ከስር ከስር ነው እየተከታተሉ የሚደግፏቸው። እውቀት በልምድ ይደግፏቸዋል፣ ያበረታቷቸዋል። እና እስካሁን ድረስ ላይፍ ሴንተር ከተመሰረተ ጀምሮ ወደ 590 ሴቶች ተጠቃሚ ሆነዋል። አሁን በዚህ ሰዓት 400 የሚሆኑ ንግድ ያላቸው ሴቶች አሉ። ከእነዚህ ውስጥ አንዳንዶቹ ሁለት ጊዜ የወሰዱ ናቸው። አንዳንዶቹ ሶስት ጊዜ የወሰዱ ናቸው። ሶስት ጊዜ የወሰዱት ሁለት ጊዜ ሶስት ጊዜ ወሰዱ ማለት ንግዳቸው እየተሻሻለ ነው ማለት ነው። ተስፋ አለ ማለት ነው። እና ለእኛ ያ ተስፋ ነው። እና ከሶስት ጊዜ በላይ አንሰጣቸው ከአቅም ውስንነት የተነሳ እና እኛ የምንሰጣቸው በአንድ ጊዜ 20 ሺ ብቻ ነው። እና ሁለቴም ሶስቴም ለውጥ የለውም፣ ያው 20 ሺ ነው። ግን ስቲል ይደግፋቸዋል ንግዱን ለማስፋፋት። አሁን እኛም እነሱም እያደግን ነው ብለን እናስባለን ማለት
ከአቅም በላይ ስትጠየቅ የሆነ መክፋት አለብ እና አሁን 100 ሺህ 200 ሺህ ስሉ መልስ የለም እና እኛም እነሱ አርቀን ያየን ነው ማለት ነው ሩቅ የማደግ ትልቅ የማሰብ ትልቅ የማለም ነገር ላይ እንደደረስን ይገባናል እና ጥሩ የሆነ ስትረች ፑሽ የመደረግ ነገር እና ያለን ጥሩ ነው ለዛም እንግዲህ አንዳንድ ሐሳቦች አሉ እንግዲህ በኋላ ገልጸው ይሆናል ላይፍ ሴንተር ራሱን የሚያስተዋውቅበትና ፈንድሬዚንግ ልናደርግ ያሰብነው አላማ አለ ጉዳዩ ሐሳቡ የተነሳው ስራዎችን ለማስፋት እናቶች የበለጠ እንዲያድጉ የበለጠ ደግሞ ንግዳቸው እንዲሰፋ አትደጓን አንላቸውም እንዲያድጉ ስለሆነ ምንፈልገው በእኛ ወስነነት እንዲወሰኑ ስለማንፈልግ አቅሙ ያላቸው ገንዘብ ያላቸው ወገኖቻችን ጆይን ቢያደርጉን ሴቶቹ ሀብታም እንዲሆኑ እንፈልጋለን ሀብታም ሆኖ እንዲቀጡ እንፈልጋለን ልጆቻቸውን እንዲቀጡ ጎረቤቶቻቸውን እንዲቀጡ እንፈልጋለን እና ላይፍ ሴንተር በድፍረት ብዙ ሀብታም እናቶች ይኖሩናል ብለን በሆፕ እየሰራን እንገኛለን እኔ ሃርነስ ብርሃን ይባላል ሰልጣኝ ነኝ ልብስ ስፌት ነው መሰለጥ ነው ይሄንን ሙያ በጣም እንድማር በጣም ነበር የምፈልገው ይሄንን እድል ያገኘሁት በሰዎች ነው ምሪያምም የሚፈልጉ ሰዎች ያለሽ ታፈላልግ ነበር በቀበሌ እዛ ነው የመጣሁት ንቀደስ ብሎ ነው መሰራ የመጣሁት በጎረቤቴ ምክንያት ነው ጎረቤቴ በቀበሌ እድል አጋጥሟት መጣ ነበር እዚ ሁለት ነበሩ አጋጣሚ ግን አንዷ ልጅ ስለነበራት ከልጇ ጋር ልሰራ አልቻለችም ወደዚ የመጣች ከዛ እድሉን በጣም ስለምፈልገው እኔ ይሄንን ሙያ መማር ስለምፈልግ በሷ ፋንታ ምናልባት ካስገቡኝ እስኪ ብዬ በሷ ምትክ ነው የመጣሁት ስሜ መሪማ መሐመድ እባላለሁ በላይፍ ሴንተር ውስጥ የልብስ ፊት አሰልጣኝ ተማሪዎቹ መጀመሪያ ወደዚህ ሲመጡ ከተለያየ አካባቢ ከተለያየ ቦታ ነው የሚመጡት እና ብዙ አይነት ባህሪ ይዘው ነው የሚመጡት ለምሳሌ በጣም የተጎዱ ቤት በመቀመጥ ግራ የገባቸው አይነት ተማሪዎች ይመጣሉ አንዳንዶቹ ደግሞ ኖርማል የሆነ ላይፍ ውስጥ ያሉ ተማሪዎች ይመጣሉ ግን ሁሉም እዚህ ከገቡ በኋላ ትምህርቱን በጣም ይወዱታል የትምህርት ልብስ መስፋት ብቻ ሳይሆን የሚማሩት በነሱ በህይወት ዙሪያ አንዳንድ ጊዜ እንደሴት እናወራለን እንደዚህ የሚቸግራቸውን ነገር ምንድነው እሱ እንዴት ነው ህይወታችሁ ምን ይመስላል በሚሉ እናወራለን እና ብዙ ሰዎች ሲመጡ በጣም ተጨንቀው ዝም ብለው ምንም ሳያውቁ በቃ መርገጥ እንኳን የማይችሉ ሴቶች መጥተው አንድ ወር ሁለት ወር ሶስት ወር ሲቆዩ ጥሩ አይነት ግንኙነት ይኖራቸዋል ከሰው ጋር መግባባት መለማመድ ከሰው ጋር አብሮ መሆን ሁሉ ይማራሉ በፊት ዝም የሚሉት ሁሉ አሁን መነጋገር መጫወት ምናምን ይጀምራሉ እና ሂደቱ ብዙ እንትን ነው ቅልል ያለ ነገር ነው ድርጅቱ በጣም ብዙ ነገር ነው የሚያደርገው ስፌት ያስተምረናል እጅ ስራ አለ ሹራብ ስራ ቦርሳ ስራ የእጅ ስራ የተባለ በሙሉ ያካተተ ነው እንደገና የትራንስፖርት ይሰጡናል በቃ ከሁሉ በላይ ሙያውን በመማራችን እኔ በጣም ደስተኛ ነኝ በቃ እኔ አሁን በጣም የምፈልገው የነበረው ልብስ መስፋት ስፌት መቻል በጣም የምፈልግ ነበረ እሱን አግኝቻለሁ ከዚህ በኋላ እኔ ሐሳቤ መላማየም በቃ ይሄንን ስፌት ተምሬ በራሴም ይሄ ድርጅትም ብድር ያመቻቻል ብድርም ተበድረን ማሽን ገዝቼ በራሴ መስራት ነው የምፈልገው ከጥገናም ቢሆን ተነስተህ ወደ ትልቅ ነገር መግባት ፈልጋለሁ ስሜ ሃይማኖት አሸናፊ ይባላል የስራ ድርሻዬ ላይፍ ሴንተር በህፃናት ላይ ነው የምሰራው መጀመሪያ ደብል ኦርፋን ይባላሉ እንደገና ደግሞ ሲንግል ኦርፋን ይባሉ አሉ ማለትም ሁለት እናትም አባትም ያጡ ወይም ደግሞ እናት ያለ አባት የሌለው ወይ ዋን ኦፍ ዲ አዘር ማለት ነው
እና አንደኛ ትምህርት ቤት መግባት አለባቸው እድሜያቸው ለትምህርት ቤት መድረስ አለበት ሌላው ደግሞ ሪኮመንዴሽን ከወረዳ ነው የምናገኘው መጀመሪያ እነሱ ይሰጡናል ከዛ በኋላ እኛ ስፖንሰር ባገኘን ሰዓት ከነሱ እንወስዳለን ማለት ነው ከዛ ከመጡ በኋላ ምንድነው የሚደረግላቸው ስፖንሰርሺፕ ይጀመርላቸዋል ከስፖንሰር ከመያረጓቸው ሰዎች ጋር ይተዋወቃሉ ፎቶአቸውን ይላካል ቴንክ ዩ ሌተር ስለተቀበላችሁ እናመሰግናለን የሚል ደብዳቤ እንዲጽፉ ይደረጋል ዘን ትራንስሌሽን አድርገን ያንን የብሪጁን ስራ እኛ እንሰራለን ማለት ነው ከዛ ከመጡ በኋላ ለቤተሰቦቻቸው እንደ የጊዜው ኢንክሪዝ እያደረገ የሚሄድ የፋይናንሻል ሰፖርት አላቸው which means በየወሩ ቤተሰቦቻቸው ይመጣሉ ያንን ፋይናንሻል የገንዘብ ድጋፍ ይወስዳሉ ማለት ነው ያንን የገንዘብ ድጋፍ ወስደው የሚያደርጉት ለምንድነው ለትምህርት ቤት እና ለምግባቸው ለህክምና ለነዚህ አይነት ነገሮች ያንን ያውሉታል ማለት ነው የዛሬ 11 አመት ተጀምረው እንግዲህ ፍቅር ነው ራሱ ሞቶ ዊሸር ላብ ነው የሚለው ለፍቅር ልጅ ትርጉም አለኝ ልጅ ቦታ ሰጣለሁ እንግዲህ አንድ ወቅት ላይ ስትጎዳ ስትገለል አለ የሆነ ነገር ሲደርስብህ ሰው መተራብበት ጊዜ አለ ሰው መጥቶ ቢያይ ቢጠይቅህ የምትፈልግበት የምትናፍቅበት ጊዜ አለ እና ያ ስላለኝ እኔ ያ ስለነበረኝ የፍቅርን ጥቅም የፍቅርን አስፈላጊነት ለሰው ልጅ ለኔ ብቻ ሳይሆን ለማንም ፍቅር አስፈላጊ ነው ዶሃ እንደምክር እና ስመጣ ፍቅርን ላካፍል ብዬ ነው የመጣው እና ዋናውና ትልቁ ስራዬ ላይፍ ሴንተር መውደድ አጠገባቸው ሆኖ እነሱን መውደድ እነሱን ማቀፍ እነሱን ማበረታታት በገንዘብ ደግሞ እንዲያድጉ እንዲሻሻሉ ማድረግ ደህነትን ካስተሳሰብ ማውጣት በትንሽ ቁጥር መንደርን ከተማን ሀገርን መለወጥ ይቻላል ብያምናለሁ ሀገር የሚለወጠው አስተሳሰብ ሲለወጥ በገንዘብ እንዲያድጉ ብቻ ሳይሆን በአስተሳሰብ እንዲለወጡ እንሰራለን ብያለሁ የምንድነው የጉዳተኝነት ስሜት ያለ አይደል የተጎዳው የሐዘን ስሜት ያን ያወጣን ከኔው ጀምሮ ከኔው ጀምሮ አሸንፈዋለሁ አም ኖት ቪክቲም እግዚአብሔር ይመስገን ቆሚያለሁ ኖሬያለሁ እና ሌሎችም እህቶች እንደዛ እንዲሆኑ ነው መንፈልቀው ስለዚህ ስንጀምረው ያን ፍቅር የመዝራት ራዕይ በኑሮ ደሞ እንዲያሻሽሉ ገንዘብ አግኝተው ልጆቻቸውን የግል ትምህርት ቤት ልከው እንዲያስተምሩ ጀግና ሴቶች እንዲሆኑ ለራሳቸው እንዲቆሙ ራሳቸውን እንዲወዱ እንዲቀበሉ በቂ ነኝ እንዲሉ አንድ ጊዜ ትዝ ይለኛል ኮንፈረንስ ነገር አዘጋጅተን ነበር እና ሞቶ ምንድን ነበር የሚለው አይ ካን ነው የሚለው እችላለሁ ነው እችላለሁ ከወንዶች ጋር በመወዳደር አይደለም እሱ አይደለም ጉዳዩ እንደ ሰው በቂ ነኝ ለራሷ ጀመረ እሷ እንድታምን ልጆቻችንም ቢሆን የሀገር ሸክም እንዳይሆኑ ወጥተው ችግር እንዳይፈጥሩ ራሳቸውም ችግር ውስጥ እንዳይወድቁ እንፈልጋለን እና በዛ መሰረት ላይፍ ሴንተር ሲመሰረት ህብረተሰብን የመለወጥ በገንዘብ ብቻ ሳይሆን በአስተሳሰብም የመለወጥ እንዴት ይሄን አለምሽ ልትለኝ ትችላለህ ዜሮ ኦርፋን እስኪቀር ሰራለሁ እግዚአብሔር እድሜ ከሰጠኝ ብዬ ነው የተነሳው ለምንድነው ልጆች ጎዳና ላይ ሲንገላቱ ሲወድቁ ሲራቡ ያልሆነ ነገር ሲጠጡ ማየት እንዳንዲት ኢትዮጵያዊት እናት እንዳንዲት ልጆቿን በችግር በደህነት እንዳሳደገች እናት ለኔ የሚመች አይደለም እና እኔ ብቻ ሳልሆን ብዙዎች እንደዛ የማይመቻቸው የሚያማቸው ሰዎች ስለሚኖሩ ለምን ተጋግዘን ልጆቻችንን ከጎዳና እናወጣም የሚል ሐሳብ አለኝ እናቶቻቸውን ብንደግፍ ወላጆቻቸውን ብንደግፍ ያስባለሁና ላይፍ ሴንተር ከትንሽ መንደር ከተማ ከከተማ ሀገር ሰው ሊለወጥ ይችላል ከተጋገዝን የመንግስት ስራ ብቻ ሊሆን አይገባውም ብያምናለሁ ያንዳንዳችን ኃላፊነት ስላለብን በዛ ቪዥን በዛ ህልም ነው የተመሰረተውና ውጤቱን ደግሞ ሳየው እግዚአብሔር ረድቶን ሴቶችም ልጆችም መልካም ልጆች ናቸው ሁሉም ሰርቶ ለመለወጥ እየተጋም ያለው እና ደግሞ ያቅማችንን እግዚአብሔር በረዳን መጠን እናግዛቸዋለን መሰረታዊ የሆነ ነገር ለንግዳቸው
እነሱ መካከለኛና ዝቅተኛ ንግድ ላይ የተሰማሩ ናቶች ናቸው። ለነሱ እንደሚጠቅማቸው ስራቸውን የበለጠ ስኬታማ ለማድረግ የሚጠቅማቸው ውስጥ ወደ 18 አይነት ምዕራፎች ያሉት ስለ ማለም ህልማቸውን ወደ ግብ ለመቀየር ከዛ ያግቡን ደግሞ ወደ ውጤታማ ለመሄድ ምን ምን መሰረታዊ የሆኑ ነገሮችን መሄድ እንዳለባቸው ነው እናሰለጥናቸው። ልብስ ስፌት ይማራሉ፣ ልብስ መቅደድ ጭምር ዲዛይን ማውጣት ይማራሉ፣ ሽመና ይማራሉ፣ የሹራብ ስራ ይማራሉ፣ ጥልፍ ይማራሉ፣ ብዙ ነው ይማሩት፣ ቀለም መንከር ይማራሉ እና ብዙ አይነት እንትን ሞያ ይማራሉ። ደተፈጥሯቸው አንዳንዱ ቶሎ አንዳንዱ ቀስ ብሎ የሚቀበልበት ሁኔታ አለ። ግን ሁሉም ገብቷቸው ነው የሚመረቁት። ሲመረቁ ሁሉም ሁሉንም አይነት ስራ ችለውት ነው የሚመረቁት። ለስድስት ወራት ነው የምናሰለጥነው። ስድስት ወር እናሰለጥናቸዋለን። በሚመጡ ጊዜ ደግሞ ያው የትራንስፖርት አበል እንሰጣቸዋለን እንዳይቀሩ ለማበረታታት። ይሄ ስልጠና በቂ ነው። ምክንያቱም አሁን ወደ ፋብሪካ ሄደው ቢሰለጥኑ፣ ፋብሪካ ውስጥ የሚሰለጥኑት ጋርመንት ውስጥ ማለት ነው፣ እንደዛ ቢሰለጥኑ የሚሰለጥኑት በጣም ቀላል ነገር ነው። የተከፋፈለ ስራ ነው የሚሰጣቸው እንጂ አንድ ሰው ሙሉ ልብስ አይደለም የሚሰራው። እጅ ሊደርሰው ይችላል፣ ኪስ ሊደርሰው ይችላል፣ የጎን የሚሰፋ እንደዚህ ተከፋፍሎ ነው የሚሰጠው በፋብሪካ ደረጃ። እነሱ ደግሞ ለዛ ብቁ ሆነው ነው የሚመረቁት። በደንብ ይችላሉ ያንን መስራት። አሁን ወደ ሶስት ወሬ ነው፣ ግን በቃ ፍላጎቱ ስላለኝ በጣም ጥሩ እየሄድኩኝ ነው። ያው መስፋትም ችያለሁ፣ ሹራብም እሰራለሁ፣ እንትን ስካርፖች ምናምን እንሰራለን። ድርጅቱ በሙሉ ሙሉ በሙሉ ሊያደርግልኝ ይችላል። ብድር ያመቻችልኛል። እኔ ከሰራሁኝ ብድሬን የማልከፍልበት ምክንያት ምንም የለም። አንድ አመት ከስድስት ወር ነው ከኛ ጋር ቆይታ የሚኖራቸው ብድሩን ወስደው እስኪከፍሉ ድረስ። በዛ በአንድ አመት ከስድስት ወር ውስጥ በወር ቢያንስ አንድ ጊዜ እንጎበኛቸዋለን። ንግዳቸው ምን ያህል እየሄደ ነው፣ እንዴት ነው ንግዳቸውን ከሰለጠኑት ምን ያህሉን ተግባር ላይ እያዋሉት ነው። ተግባር ላይ ያላዋሉት ግን በጣም መሰረታዊ የሆነ የሚጠቅማቸው ነገር ካለ ደግሞ መልሰን እንደ ክለሳ በለው እናስታውሳቸዋለን። ቤት ለቤት ጉብኝት አለን እና ከዛ እዛ እንጠይቃቸዋለን። ለምን ለምን አላማ እንዳዋሉት እንደገና ደግሞ የቤታቸውን ሁኔታ የልጁን ወይንም የልጅቷን የአኗኗር ሁኔታ እናያለን። በተጨማሪ ደግሞ ምንድን ነው እዚህ ይመጣሉ የተወሰኑቱ ለቲቶሪያል ክላስ ወይንም የትምህርት ድጋፍ የሚደረግላቸው አሉ፣ ከትምህርት ቤት በኋላ ማለት ነው። በዛ ሰዓት ልጆቹን አፕሮች እናደርጋቸዋለን፣ እንጠይቃቸዋለን ምን እንደሚጎላቸው ምን እንደሚያስፈልጋቸው፣ ፕሮግረሳቸውን በዚህ እንደ ፍሬንድሊ ወይንም እንደ ጓደኛ ሆነን እናናግራቸዋለን። 275 ልጆች ድጋፍ ይወስዳሉ። ይሄ ማለት አሁን ከረንትሊ ያለው ቁጥራቸው ነው እንጂ ከዚህ በፊት የነበረው ድሮፕ አውት ያደረጉ አሉ። ዊችዝ ጨርሰው ማለት ነው 12ኛ ክፍል ተምረው ኮሌጅ ጨርሰው የራሳቸውን ስራ መስራት ጀምረው ያሉ አሉ። አክቹዋሊ ይሄ ቤኔፊቱ የሚሰጣቸው እስከ መቼ ድረስ ነው? ስራ እስኪይዙ ድረስ ነው። እስካሁን ድረስ ከ595 በላይ እናቶችን አገልግለናል። አክቲቭሊ 400 አሉ። ሌሎቹ ከመቶ በላይዎቹ ከፍለው ጨርሰው ራሳቸውን የቻሉ እናቶች ናቸው። 400ዎቹ አክቲቭሊ በአመት ከስድስት ወር የብድሩ ሲስተም ውስጥ ያሉ እናቶች ናቸው። ከፍተኛ የምናበድራቸው 20,000 ብር ነው። ብድሩን ደግሞ በእጃቸው አይደለም የምንሰጣቸው፣ በማቴሪያል ነው። የሚሰሩት ስራ ከወሰኑ በኋላ ትሬሊንጉ የመጨረሻ ቀን ላይ ይወስናሉ ራሳቸው ምን አይነት ስራ መስራት እንደሚፈልጉ ማለት ነው። ከዛ በኋላ የሚፈልጉትን ገበያችን አጥንተው 20,000 ብር ድረስ እስከሚያልቅ ድረስ እንገዛለን፣ አብረን በሶሻል ወርከር አማካኝነት ማለት ነው። አሁን የ20,000 ብር ባለው የኑሮ ሁኔታ ላይ ብዙ እቃ እየገዛልን አይደለም፣ ለእናቶችም ብዙ የጠቀማቸው አይደለም። ከዛ በላይ ጥሩ ደግሞ ስራቸው ጥሩ እየሰፋላቸው የበለጠ ከ20,000 ብር በላይ እንድናበድራቸው የሚፈልጉ እናቶች አሉ። እነዚህን እናቶች ከፍ ያለ ብር ለማበደር አቅማችን የተገደበ ነው። 20,000 ብር ከ20,000 ብር ላይ መሄድ አንችልም። እነዛ እናቶች ደግሞ ሌላ የብድርና ቁጠባ ተቋም ሄደው ለምን አይበደሩ የሚል ጥያቄ ሊነሳ ይችላል። እዚህ መሀል ላይ እዛ ለመሄድ ደግሞ የሚያስይዙት ነገር ያስፈልጋል፣ ወለድ አለው።
እኛም የምናበድረው ላይ ወለድ ያለ ስለዚህ እኛ ይሄንን አገልግሎት ካሽ ብር በላይ ከፍ አርገን ለማበደርና እናቶችን የበለጠ ለማገልገል በቅድ ደረጃ ተዘጋጅተናል አቅም ግን ያንሰናል ስለዚህ ዛ ላይ የሚመለከተው አጋት ከመንግስት አካል ከመንግስትም ሊሆን ይችላል የግል ባህል ሀብቶች በጎ አድራጎት ላይ መሳተፍ ይፈልጉ የግል ባህል ሀብቶችም ሊሆን ይችላሉ ቢያግዙን የበለጠ ከ20 ሺህ ብር በላይ ምናበደርበትን ነገር ማመቻቸት እንፈልጋለን ማለት ነው 2024 በፈረንጆች ማለት ነው ልንደግፋቸው የሚገባ ልጆች ስፖንሰር መሆን ያለባቸው ብለን የምንሰራው ስራ አለ ሴቶችንም እንደዚሁ ተጠቃሚዎችን የማብዛት አዲስ አበባ ብቻ ሳይሆን ከአዲስ አበባ ውጭ የሚሄድና ስራውን የማስፋፋት ሀሳብ አለን ለምንድን ነው በደረስንበትና በሰራ ነው የሰው ህይወት ሲለወጥ ስላየን ይህንኑ ዱፕሊኬት ማድረግ ይህን የዚህ አይነት እዚህ የሚሰራውን አዲስ አበባ ዳርዳር ያሉ አካባቢዎች ቢሮ ቢከፈት ልጆቹን ወደ ከተማ ሳይመጡ ሳይንገላወዱ እዛው ሴቭ ማድረግ ይቻላል እዛው እየረዱ ትምህርት ቤት እንዲማሩ ቁም ነገር ላይ እንዲውሩ ማድረግ ይቻላል የሚል ህልም አለኝ እኔ እና በሴቶቹም እንደዚሁ ይህ ብድር እኔ ሲጠቅም ሰው ሲለውጥ አይቻሉ ስጀምረው ምንም እውቀቱ አልነበረኝም ልምዱ አልነበረኝም ይገርመኛል አሁን ግን ሳየው ደግሜ ብሰራው በቃ የምደሰትበት ስራ ሆኗል መንግስት ጋር አብረን ነው የምንሰራው በቅርብ እንሰራለን በየደረጃው ካሉ ከመንግስት አካላት ጋር ወረዳ ክፍለ ከተማ ሴቶቹን ልጆቹን የምንመለምለው ከነሱ ጋር ነው ቅድም አንስተልኝ ነበር ሚሳርክ የሆነው እሱን ከነሱ ጋር እየተስማማን ነው የኛ ራሳችን መስፈርት አለን በመስፈርቶቻችን አማካኝነት የተስማማናቸውን አብረን ነው የምናጸድቀውና የምንሰራው ስለዚህ መንግስት ከዚህ አልፎ ግን በተለይ ደግሞ ቦታ በመስጠት ለምሳሌ አሁን ይሄ ቢሮአችን ላይፍ ሴንተር ከተመሰረተ አራተኛ ቢሮ ነው እየተከራየ ነውና እቃ ይዘ እንደገና ተጠቃሚዎቹ ራሳቸው በጣም ይቸገራሉ አንድ ቦታ ይለምዱና ለቀን ሌላ ቦታ ስንሄድ በጣም ነው የሚከፉት ሌላው ነገር ቁጥሩ በበዛ ቁጥር የሚመጡትን ተጠቃሚዎች እንደ ልባችን ማስተናገድ አንችል እኛ ላይፍ ሴንተር የቤተሰብ ቤት ማለት ሴቶቹ መምጣት አለባቸው ልጆቹ መምጣት አለባቸው መራሯጥ አለባቸው መጫወቻ መኖር አለበት ቤታቸው ነው ግን የለንም ቦታ አሁን መጥተው ሁሉ በየሩሞቹ ነው የሚጫወቱት እና ሰፊ ግቢ የለንም እና የራሳችን የሆነ ቦታ ቢኖረን እንዴት በረከት ነው መንግስት በዚህ ቢያግዘን ጥሩ ነው እኛ እንግዲህ በአቅማችን የተወሰነ ህብረተሰብ ክፍልም ቢሆን የሚጠቀማለ በዚህ አገልግሎት ብለን እናምናለን ከልቤ ነው ይህን የምለው እግዚአብሔር ረድቶን በሙሉ አቅም በማንም አቅም አይደለም እግዚአብሔር ረድቶን ግን ደግሞ የሚታይ ነገር አለ እኛ እስካሁን ይህን ሰርተናል ብለን ብዙም ተናግረን አናቅም ማንም አያውቅም ላይፍ ሴንተር ማን ነው ማንም አያውቅም አሁንም ፈንድሬዚንግ ኦር ማስተዋወቅ ብለን ስናስብ በዚህ አጋጣሚ ድርጅቱን የማስተዋወቅ ስናስተዋወቅ ደግሞ የሰማ ሰው መጥቶ ምን ላድርግ ብሎ እንዲጠይቀን እንፈልጋለን ከባለሀብቶች ወገኖቻችን ልጆች ቢረዱ ቢደግፉ በቋሚነት እርዳታ የሚጠይቁ ልጆች በጣም ብዙ ናቸው ፍቅራችን የሚጠይቁ ሴቶችን መበለቶችን ቢደግፉ እኛም ቢደግፉ ቢሮአችን መጥተው ማየት ይቻላል መጎብኘት ይቻላል ሙያተኞች አሉ ልጆቻችን የምክር አገልግሎት የሚፈልጉ ልጆች አሉን ሐኪሞች ሁሉም ሰው መጥቶ የሚያደርገው ነገር አለ እና ከወገኖቻችን ብዙ እንጠብቃለን አሁን በቀጣይ ማርች 14 በፈረንጆች ሃርመኒ ሆቴል አንድ ዝግጅት አለን እና ወገኖች መጥተው የምንሰራውን ቢያዩ ከልጆቻችን መስማት ይፈልጋሉ ይችላሉ ከእናቶች ከኛው ከራሳችን የምንሰራውን በቪዲዮ አስደግፈን እናሳያቸዋለን ይዩ ይወቁን ካወቁን በኋላ ደግሞ እንዲያግዙን እንፈልጋለን በዛ ዝግጅት እንዲገኙ ጋብዛለሁ በተደጋጋሚ ጥሪ ያረኩ ነው ይምጡ ባንክ አካውንቶች
እናስቀምጣለን በነዛ ባንክ አካውንቶች አማካኝነት ሊረዱን ይችላሉ ልጆች 2 3 በመደገፍ ሊረዱን ይችላሉ ይቻላል በጣም አንድ ነገር እዚህ ማሳሰብ መፈልገው የብድር አገልግሎት ተዘዋዋሪ ስለሆነ ይሻላል እሱ ለልጆች የሚደረገው እርዳታ ግን ገንዘብ ሰጣ ማለት ሰጣ ነው የሚመለስ አይደል የሚመለስ አይደል የሚበላ ነው የሚያልቅና ልጆቻችንን ቢያግዙ በመጠበቅ ላይ ያሉ አሉ ተቀብለን ከወረዳው ዌቲንግ ሊስት እንላለን ስፖንሰር እስኪያገኙ ድረስ ምንም ልናግዛቸው ስላልቻል አሉ ልጆች እና በዛ መንገድ ሊተባበሩን ይችላሉ ያግዙን ይችላሉ እኔ ማመሰግናለሁ